የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች ዘንላችሁ ቀርበና ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል በቅድሚያ ዋና ዋናዎቹ ሁቲዎች የአሜሪካ መርከብ በሚሳይል አንድ የአሜሪካ ጦር ሁቲዎች ለየመን እርዳታ በሚያደርስ መርከብ ላይ ጥቃ ሰንዝረዋል ሲል መግለጫ አውጥተዋል መርከቡ መጠነኛ ጉዳት ደርሶበታል ብለዋል ጥቃቱ ተከትሎ አሜሪካ በተዋግጀቶች በየመን በተለያዩ ቦታዎች ላይ ጥቃቶችን ሰንዝራለች በሌላ በኩል አሜሪካ በጋዛ የተኩሰቁም እንዲደረግ በተባበሩት መንግስታት የቀረበውን የውሳነ ሀሳብ በድጋሚ ውድቅ አድርጋለች ፊልስጤም ተቃውሞ አቅርባለች የአሜሪካ ውሳኔ ኢስራኤል በግድያ እንድትቀጥል ያደርጋታል ብላለች ቻይና አሜሪካ በመቃወም የተኩሰቁም የሚጠይቅ ውሳኔ ሀሳብ አለመደገፍ ለእስራኤል ለቀጣይ እልቂት አረንጓዴ ብርሃን ከመስጠት የተለየ አይደለም ብላለች የፍልስጤ መልክተኛ በዩንኤስ ሲ እርምጃ ባለመወሰዱ ተጨማሪ ህጻናት ይገደላሉ ብለዋል የኢስራኤል ጦር በኢስራኤል ወታደሮች በመተኮስ የተጠረጠረውን የተገደለ ፍልስጤማዊ ቤት ሊያፈርስ ነው ተብሏል በተመሳሳይ የኢስራኤል አዲስ ጥቃቶች በጋዛ ዙሪያ በደርዘን የሚቆጥሩ ሰዎችን ገድለዋል ሲል ዋፋ ዘግቧል የፍልስጤም መንግስት የዜና ወኪል ዋፋ ማክሰኞ ኢስራኤል በጋዛ በፈጸመችው ጥቃት በደርዘን የሚቆጥሩ ሰዎች መሞታቸውን አስታውቋል በደባዊ ጋዛ ራፋ በምስራቅ የኢስራኤል ወታደሮች በአል ጄኒና ሰፈር ውስጥ በሚገኝ መኖሪያ ቤት ላይ የቡም ጥቃት ፈጽመው ስምንት ሰዎች ሲሞቱ ከእነሱ መካከል ህጻናትና ሌሎችም ቆስለዋል በደባዊ ጋዛ ካንዩኑስ አቅራቢያው የሚገኘው አልማ ዋሲያ አካባቢ የእስራኤል ታንኮች በተፈናቀሉ ፍልስጤማያን ላይ ተኩሰው ስድስት ሰዎች ሲሞቱ ሌሎችም ቆስለዋል የፍልስጤም ቀይ ጨረቃ ማህበር ደግሞ በደባይ ጋዛ ካን ዩኑስ በስተምራብ ከሚገኘው ኤምኤስኤፍ ቢሮ ሁለት ሰዎች ሞተው አስክሬም ማግኘቱና ስምንት ሰዎች መኩሰላቸውን አስታውቋል በዝርዝር ወደምንመለከታቸው መረጃዊ ስናልፍ አሜሪካ በጋዛ የተኩሰቆም እንዲደረግ በተባበሩት መንግስታት የቀረበውን የውሳኔ ውሳኔ ሀሳብ በድጋሚ ውድቅ አድርጋለች ከፍተኛ ተቃውሞ ደርሶባታል ለኢስራኤል የመግደል ፍቃድ ሰጠች ተብሏዋል የተባበሩት መንግስታት ጸጥታዊ ምክር ቤት ዩንስሲ የተኩሰቆም ውሳኔን አለመቀበል ረሃብን እንደ ጦርነት ማጽደቁን ያሳያል በማለት በተባበሩት መንግስታት የአልጄሪያ አምባሳደር አሚር ቤንድጅማ ተናግረዋል የተባበሩት መንግስታት የምግብ ኤጀንሲ የኢስራኤልን ጥቃትና በአካባቢ ያለውን በሲቪል ስርዓት ውድቀት ምክንያት በማድረግ እርዳታ ወደ ሰሜናዊ ጋዛ ማድረሱን እንዳቆም ገልጸዋል የእርዳታ ማቆሙ በሰሜን ጋዛ የረሃብ ፍርሃትን ይጨምራል ተብሏል የተባበሩት መንግስታት የዓለም ምግብ ፕሮግራም ደብሊው ኤፍፒ በውሳኔ ሰዎች በረሃብ ሊሞቱ ስለሚችሉ በቀላል አልተወሰደም ብለዋል ነገር ግን ወሳኙ የምግብ እርዳታ ለማድረስ ደህንነቱ የተጠበቀ ሁኔታ መኖር አለበት ብለዋል በሌላ በኩል የኢስራኤል ወታ ድራይ ቡልዶዘር በዌስት ባንክ የሚገኘው የፍልስጤም ሀውልት ማውደሙ ተገልጿዋል የኢስራኤል ወታ ድራይሎች በተያዘ ዌስት ባንክ የፍልስጤም ሲቪል መሰልማትና የባህል ቅርሶችን ማውደማቸውን ቀጥለዋል ሲል አልጄዚራ ዘግበዋል። በአልጀዚራ አረብኛ የተረጋገጠ የቪዲዮ ክሊፕ የኢስራኤል ወታደ ቡልዶዘር ከቱባስ ከተማ በሰደቡብ በምትገኘው በታምሞን ከተማ የትራፊክ ማዞሪያ መሀል ላይ ለተገደሉት ፍልስጤማያን መታሰቢያ የቆመ ሀውልት ለማፍረስ ሲሞክሩ ታይተዋል በቅርቡ የእስራኤል ወታደራዊ ቡልዶዘሮች በምዕራብ ባንክ በተያዘው ቱልካረም የሚገኘውን የቀድሞ የፍልስጤም ፕሬዝደንት ያሲር አረፋትን መታሰቢያ አውድመዋል የዓለም አቀፍ ምሁራን እንደሚሉት በግጭት ወቅት ሆንቶ ብሎ የባህል ጥርሶችን ማውደም የጥር ወንጀል ሊሆን ይችላል በሌላ መረጃ የፍልስጤም መልእክተኛ በዩንስሲ እርምጃ ለመወሰዱ ተጨማሪ ህጻናት ይገደላሉ ብለዋል የፍልስጤም የተባበሩት መንግስታት ድረጀት ተወካይ ሪያድ ማንሱር የተባበሩት መንግስታት ጸጥታ ምክር ቤት ዩንስሲ በእስራኤል በጋዛ ላይ በጀመሪሽ ጦርነት የተኩስ ቁም ጥሪ ባለማድረጉ ምክንያት ተጨማ ህጻናት ይገደላሉ ብለዋል የጸጥታው ምክር ቤት ስብሰባ ሲያልቅ ከአምስት በላይ ፍልስጤማውያን ይገደላሉ ይህ ማለት ብዙ ጨቅላ ህጻናት ይገደላሉ ማለት ነው ሲሉ ማንሱራው ግዛዋለም የሳቸው አስተያየት የመጣው አሜሪካ በጋዛ አፋጣኝ የተፈሰቁም እንዲቆም የሚጠይቅ ሌላ የዩኤንኤስሲ ውሳኔ ለመቃወም ቬቶውን ከጠቀመች በኋላ ነው ተብሏል ይህን እርምጃ መንሱር ፍጹም ግድ እና አደገኛ ሲሉ ገልጸውታል በተመሳሳይም የቻይና የተባቡት መንግስታት ተወካይ በጋዛ የአሜሪካ የተኩሰቁም ቬቶን የመግደል ፍቃድ ሲሉ ጠርተውታል የተባበሩት መንግስታት ጸጥታው ምክር ቤት በጋዘ ላይ ባደረገው የተኩሰቁ ውሳኔ ላይ አሜሪካ በዲጋ ተቃውሞን አቅርባለች ዣንግ ዩኤስ ውሳኔውን መቃወሟን የመግደል ፍቃድ ሲል ገልጸውታል ሲል የቻይና የመንግስት ሚዲያ ዘግቧዋል ዣንግ ዩኤስ ውሳኔው መቃወሟን የመግደል ፍቃድ ሲል ገልጸውታል ሲል የቻይና መገናኛ ብዙሀን ዘግበዋል ዩኤስኢ ተካሄደ ባለው ዲፕሎማሲያዊ ጥረት ውስጥ ጣልቃ ትግባለች የሚለው አባባል ሙሉ በሙሉ ሊተገበር የማይቻል ነው ብለዋል ቁም የሚጠይቅ ውሳኔ ሀሳብ አለመደገፍ ለእስራኤል ለቀጣይ እልቂት አረንጓዴ ብርሃን ከመስጠት የተለየ አይደለም ብለዋል በሌላ በኩል የኢስራኤል ጦር በተኩስ ጥቃት የተጠረጠረውን የተገደለ ፊልስጤማዊ ቤት ሊያፈርስ ነው ተብሏል የኢስራኤል ጦር እንደገለጸው በኢስራኤል ወታደሮች በመተኮስ ተጠርጣሪ የነበረውን ሰው ቤት እንዲፈርስ ውሳኔ ሰጥተዋል እንደ ኢስራኤል ወታደ መረጃ ተጠርጣሪው በጥቅምት 2023 በሁለት የኢስራኤል ፖሊሶች ላይ ተኩስ ከፍቶ ጉዳት አድርሰዋል የ21ንድ ዓመቱ ካሊድ አል ሙታሴብ በእስራኤል ወታዶች በወቅቱ መገደሉንም ሚዲያዎች ዘግበዋል በሌላ መረጃ የአሜሪካ ጦር ሁቴዎች ለየመን እርዳታ በሚያደርስ መርከብ ላይ ጥቃት ሰንዝረዋል ብለዋል የአሜሪካ ማዕከላዊ ኮማንድ ሁቲዎች በየመን ኤደን ወደብ ሰባ እርዳታ በሚያደርስ የግሪክ ባንድራ በያዘ በአሜሪካ መርከብ ላይ ሁለት ጸረ መርከብ ባላስ ሚሳይሎችን መተኩሳቸውን አስታውቀዋል አንደኛው ሚሳይል ከመርከቡ አጠገብ ፈንድቶ መጥነኛ ጉዳት አድርሰዋል ብለዋል ቢሆንም ሰራተኞቿ ወደ መጨረሻው መዳረሻቸው ጉዞ ጀምረዋል ብለዋል መርከቡ ለየመን ህዝብ ጥቅም ሲባል እህል ወደ የመን በማድረስ ላይ ነበረ ብሏል ኤምቪ የባህር ሻምፒዮን ባለፉት አምስት ዓመታት ውስጥ ለየመን 11 ጊዜ ሰብዊ እርዳታ አድርሰዋል ሲልም ሲንት በኤክስ ላይ ጽፈዋል ቀደም ሲል በሁቲ የሚተዳደረው የሳባይ ዜና ወኪል አሜሪካ በየመን ሆዴዳህ ከተማ አቅራቢያ የአየር ድብደባ ፈጽማለ ሲል ዘግበዋል ሁለቱ ክሰቶች ተያያጅነት እንዳላቸው እስካሁን ግልጽ አይደለም ሲልም ዘግበዋል ይህ በእንዲ እንዳለ የኢስራኤል እገዳ በቀጥለበት በሰሜን ጋዛ ከ7000 በላይ ሰዎች በረሃብ ሊሞቱ እንደሚችሉ የጋዛ ባለሥልጣናት አስጠንቅቀዋል በጦርነቱ የተመሰቃቅለው የጋዛ ሰርጥ ባለሥልጣናት ኢስራኤል ሰው በሚበዛበት አካባቢ ሰብአዊ እርዳታን በእጅጉ በመገደቧ 7000 የሚደርስ ሰዎች በረሃብ ሊሞቱ እንደሚችሉ ገልጸዋል የጋዛ የመንግስት ሚዲያ ቢሮ ማክሰኞ በሰጠው መግለጫ ኢስራኤል በአካባቢው ሰብአዊ እርዳታ በጥብቅ በመገደቧ ከሰባት መቶ ሺህ በላይ ፍልስጤማውያን በባህር ዳርቻው በረሃም ምክንያት ሊሞቱ እንደሚችሉ አስጠንቅቀዋል በተጨማሪም ሩሲያ ቻይና ና ቱርክ እንዲሁም የአረብ እና የሙስሊም ሀገራት እና ሁሉም የነጻ አለም ሀገራት በጋዛ ሰርጥ ያለውን የዘር ማጥፋትና ረሃብ ለማስቆም በሚደረገው ጥረጣ አልቃ እንዲገቡና ግፊት እንዲያደርጉ ጥሪ አቅርበዋል በሚቀጡት ሁለት ቀናት አስር ሺህ እርዳታ መኪኖች ወደ ጋዛ ለማምጣት ስንጠይቅበት ሲቪሎች በሴቶችና በህጻናት ላይ የሚካሄደው የዘር ማጥፋት ጦርነት በአስቾካ እንዲቆም እንጠይቃለን አለም ይህ መግለጫ የወጣው የዓለም ምግብ ፕሮግራም በሰሜን ጋዘ እርዳታ ቅርቦቱን ማቆሙን መግለጹን ተከትሎ ነው ተብሏል እየተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል